አሁን ባለው ሁኔታ ለመቀጠል ማለት ህዝባችን ያለ ባጀት ካለፉት ወያኔ መከላከያውን አጥቅቶ ከወጣ በኋላ እስካሁን ድረስ ባጀት የለውም። ተወላጆች ያለ ደሞዝ ነው የሚሰሩት ያለ። በጉልበት የተያዘው በጉልበት ተመልሷል፣ ግን ምንም አይነት ብያኔ ላይ ስላልተደረሰ መልሰው ለመውረር መልሰው ለመወሰድ የሚፈልጉ ኃይሎች የትግራይ ኃይሎች የነሱ ቁጥር አንድ መሰባሰቢያ ሆኗል። ወልቃይት በጀት አልተለቀቀለትም፣ በመንግስት ውቅና አልተሰጠውም፣ የፖለቲካ ውሳኔ ያላረፈበትም። ስለዚህ ቴክኒካሊ ወልቃይት የኛ ነው። በኃይል ወይም በጦርነት ምክንያት የጎንደር የአማራ ጦር ይዞታል ወይም ልዩ ኃይል ይዞታል። አማራ በአደራ ወይም የአማራ ክልል በጊዜያዊነት እያስተዳደረው ነው። ነገር ግን ስቲል የኛ ነው ብሎ ነው ህዝባቸውንም ከነሱ ጀርባ የተሰለፈውንም ኃይልም እያሳመኑ ያሉ። የፈለገ መስዋዕትነት ተከፍሎ መስዋዕትነት ከፈ በዛ ኃይል የመንግስት ኃይልን በዛ ትንሽ እናዳክማለን። ከዛ በኋላ ካዳከምና ኃይላችን አረጋገጥን ደግሞ ምንድን ነው ያንን የሚፈልጉት ኮሪደር የወልቃይት ሰቲት ሁመራ ያንን ከእጃቸው ለማስገባት ነው ይህ ሁሉ መስዋዕትነት የከፈሉት። አሁን ድርድር ቢባል በምን ነው ልንደራደር? ፈጽሞ ድርድር የሚለው ነገር በእኛ በኩል አይሰራም፣ እኛም ህዝቡም አይቀበለው። ይሄ ይገባኛል ጥያቄ አለ። ማንም ትግሬ ደግሞ ያውቃል ከተከዚህ ወዲህ ትግሬ እንደሌለ እንደው በሙሉ ያውቃሉ፣ ከታች እስከ ላይ ድረስ ያውቃሉ። ግን ያው ጉልበት ነው፣ አይተነዋል ነው፣ ደማችን አፍስሰናል ነው። አሁን እኮ ችግር የገባ ነው ወልቃይት የመብት ረገጣ የአይደንቲቲ እንደዚህ በደል የደረሰበት ህዝብ መብቱን ነፃነቱን ማግኘት አለበት ሲባል ይሄ የከሌ ጥያቄ የአማራ ጥያቄ ነው የሚባለው በጣም ያሳስባል፣ ያሳዝናል። እሺ ጥሩ። እንግዲህ እንግዶቻችን እንኳን ደህና መጣችሁ ብለናል። እንግዲህ ያው ከወልቃይት ጋራ ለረጅም ዓመታት ከፍተኛ ትግል ካደረጋችሁት እንግዲህ ከልሳነ ግፋን አመራሮች ጋር ነው እንግዲህ ዶክተር ዳኛቸው አሰፋንም ይጨምራል ዛሬ እንግዲህ ውይይታችን። ከዚህ ቀደምም ተገናኝተን ነበር ነው የምታስታውሱት፣ አጥር ያለ ውይይት አድርገን ብዙ ሰዎች ተከታትለውት ነበረ። እንግዲህ ራሳችሁንም እያስተዋወቃችሁ እንግዲህ እንቀጥላለን ማለት ነው። እንግዲህ ዛሬ ውይይታችን በዋነኝነት ትኩረት የሚያደርገው የለውጡ ትግል ማቀጣጠያ ዋነኛ ተደርገው ከሚጠቀሱት ወሳኝ ጉዳዮች መካከል አንዱ የወልቃይት ጉዳይ ነበረ እና የወልቃይት ጉዳይ በሂደት እንግዲህ ተቀዛቅዞ አሁን ደግሞ ከፍተኛ የሆነ የህዝብ ቅሬታንም እየፈጠረ ያለበት ሁኔታ ነው ያለው እና በዚህ ዙሪያ እንግዲህ እናንተ ከዚህ ቀደምም ከውጭ ሀገር ኢትዮጵያ ውስጥ ድረስ መታችሁ ወልቃይትንም ተመልክታችሁ ተወያይተን ነበረ። አሁን ደግሞ ተመልሳችሁ መታችኋልና እንኳን ደህና መጣችሁ ላለ ሁላችሁንም። ጥሩ። እንግዲህ አቶ አብዬ በለው እንግዲህ የልሳነ ግፋን ሊቀመንበር ከእርሶ ልጀምር እስቲ። እንግዲህ እንዴት ነው እስካሁን ባለው ሁኔታ የወልቃይት ሁኔታ እንግዲህ ከለውጥ ጀምሮ አሁን ባለበት ሁኔታ ያለበት ሁኔታ እስቲ ትንሽ ከእርሱ እንጀምር። ጥሩ። መጀመሪያ አንድ አፍታ ቪዲዮዎቹ ሁላችሁንም በዚህ አጋጣሚ ማመስገን እፈልጋለሁ። ለኛ እንደ ቤታችን ሆኗል። በተደጋጋሚ ይሄን እድል አግኝተናል። ይሄ እድል ደግሞ እንደ ልሳነ ግፋን እንደ ወልቃይት ህዝብ ትግል እንደሚመራ አካል ሚዲያ ምን ያህል ጉልበት እንዳለው የወልቃይትን ጉዳይ እንዴት ሚዲያን ተጠቅሞ እዚህ ደረጃ እንደደረሰ ስለምናቅ ትልቅ አክብሮት ትልቅ ዋጋ እንሰጠዋለና በዚህ አጋጣሚ ማመስገን እፈልጋለሁ። ሁለተኛ ዶክተር ዳኛቸው አሁን ወልቃይቴ ሆኗል። የወልቃይትን ጉዳይ የኢትዮጵያ ህልውና ጉዳይ መሆኑ ከተረዱ ጥቂት ምሁራን መካከል ዶክተር ዳኛቸው አሰፋ ናቸው። በዚህ በጣም ደስተኞች ነን እና ደግሞ ብዙ ድጋፍ ተደርጎልናል እና በዚህ አጋጣሚ ዶክተር ዳኛቸው ማመስገን እፈልጋለሁ። እንግዲህ ከዚህ ጋር በተያያዘ የወልቃይት ጉዳይ ከለውጡ ጋር በተያያዘ አሁን ያለበትን ደረጃ ስናይ ባለህበት እርገጥ ነው ሁለት ነገር አሳስቦን ነበር። አንደኛው አንድ ለውጥ ያመጣ ጥያቄ
በለውጡ ማግስት መመለስ አለበት። የወልቃይት ጉዳይ የወልቃይት ህዝብ የማንነት ጥያቄ የወልቃይት ህዝብ አመጽ ወልቃይት ህዝብ ብረሳሽ ቀኝ ተርሳይ ብሎ የሞተው ያማራ ወጣት ትግል ይሄን ለውጥ አምጥቷል። ይሄን ለውጥ ካመጡ አንኳር አጀንዳዎች መካከል አንዱ ይሄ ነው። በሚያሳዝን ሁኔታ ግን ብዙ ጥያቄዎች ተጠይቀዋል። በለውጡ ኃይል በመንግስት ብዙ ጥያቄዎች መልስ አግኝተዋል። መልስ ካላገኙ ግን በቅድሚያ መልስ ማግኘት ከሚገባቸው ጥያቄዎች አንዱ የወልቃይት ጉዳይ ነው። የወልቃይት ጉዳይ ህወሓት መከላከያ ሰራዊታችን በሌሊት አጥቅቶ ግፍ ፈጽሞ ጨፍጭፎ በገባበት ጦርነት ተለብልቦ ከወልቃይት ባይወጣ ኖሮ በዚህ አይነት አሁንም የወልቃይትን መሬት ይዞ ይቆይ ነበር ማለት ነው። እና ስለዚህ የወልቃይት ጉዳይ ለእኔ እንደ ልሳነ ግፏን የምንረዳው በወልቃይትም ህዝብ ዘንድ ያለው እይታ አሁን ባለበት እርገጥ ነው። ጥያቄያችን መልስ አላገኘም። ይሄ ደግሞ ትክክል መስሎ አይሰማንም እና የምንረዳው በዚህ መንፈስ ነው። ጥሩ። እስቲ እንግዲህ ወደ አቶ ኪዳኔ ማውሻ የልሳነ ግፏን ዋና ጸሐፊው ደርሶ ላምራስኪ፣ እንግዲህ በእርሶ እይታ እንደው ለምን ይመስልዎታል እስካሁን ድረስ የወልቃይት ጉዳይ ምንም አይነት ምላሽ ሳያገኝ የቆየበት ምክንያት እንደው ከዚህ በእርሶ ልቀጥል እስቲ። በጣም ጥሩ፣ በጣም አመሰግናለሁ። በእኔ እይታ እስካሁን ድረስ ለምን እንደቆየ እውቀቱ የለኝም። አይ ቲንክ መልሱ ያለ ከመንግስት ነው። የመጣንበትም አንዱ ምክንያት ለምንድን ነው የወልቃይት ጥያቄ መፍትሄ ያላገኘው ነው የኛ ዋናው አርዕስታችን። ለምን እንደቆየ ብናውቅ ኑሮማ መፍትሄውም እዛው እንሰጥበት ነበር። ስለዚህ ዋናው የመጣንበት ምክንያት የወልቃይት ጥያቄ መፍትሄ ወዲያውኑ ማግኘት ሲገባው እስካሁን ድረስ ምንም መፍትሄ አልተሰጠውም። ከአሁን በፊት የተቋቋመው የወሰንና የማንነት ኮሚሽን 3 ዓመት ሙሉ በዚህ ጉዳይ ላይ እንዲሰራ ተደርጎ ተቋቁሞ ነበር። ምንም ውጤት አላየንበትም። ስለዚህ የእኛ ዋናው ጥያቄያችን አሁን መንግስት ትኩረት ሰጥቶ አስቸኳይ መፍትሄ እንዲሰጠው፣ አሁን ባለው ሁኔታ መቀጠል ማለት ህዝባችን ያለ ባጀት ካለፉት ወያኔ መከላከያውን አጥቅቶ ከወጣ በኋላ እስካሁን ድረስ ባጀት የለውም። ተወላጆች ያለ ደሞዝ ነው የሚሰሩት ያለ ነፃ አገልግሎት እየሰጡ ግን አቅም ለራሳቸው ኑሮ ሳይሳሱ በችግር እየኖሩ ነው የሚሄዱት ያለ። ስለዚህ ለዚህ ሁሉ መፍትሄ የሚሆነው ለአካባቢው ወልቃይትን ጥያቄ መልስ በአስቸኳይ መስጠት ነው። ጠላት እንግዲህ ትህነግ ወያኔ በከፍተኛ ደረጃ ከፍተኛ የሆኑ ብዙ ሙከራዎችን አድርጓል። እነዚህ ሙከራዎችን በቀላል ማየት የለብንም። እነዚህ ሙከራዎች እየተመለሱ ነው፣ እየተመቱ ነው። እንግዲህ ወያኔ ደግሞ በይበልጥ ስትራቴጂውን እያስተካከለ ኃይሉን እየጨመረ እየተፈታተነ ነው። አንዴ በከፍተኛ ኃይል ይህንን ኃይል ሰብሮ ለመግባት ሙከራ ማድረጉ አይቀርም። እነዚህ ሁኔታዎች ከመፈጠራቸው በፊት መንግስት በዚህ ጉዳይ ላይ አስቸኳይ ውሳኔ በመስጠት እልባት እንዲሰጠው ነው የምንፈልገው። ጥሩ። እስቲ ወደ አቶ ጎሹ ገብሩት፣ ወደ ልሳነ ጉፋን ምክትል ሊቀመንበር ልመለስ እና የወልቃይትን ጥያቄ በዚህ ደረጃ ለአመታት ዝም ብሎ ማቆየቱ እና ከዚህ በኋላም ለምን ያህል ጊዜ እንዲቆይ የማይታወቅበት ሁኔታ መፈጠሩ ምን አይነት ሀገራዊ የፖለቲካ አንድምታ ነው የሚኖረው? ኢምፕሊኬሽኑ ምንድን ነው? እንግዲህ በመጀመሪያ ያው በተደጋጋሚ ይህን እድል አንዳፍታ ስለሰጠችን በጣም ከፍ ያለ ምስጋና አቀርባለሁ። ወንድሞቼ ሁኔታውን አጠር መጠን አቅርበውታል። እንግዲህ የወልቃይት ጉዳይ ለብዙ ጊዜ ለብዙ አመታት እንግዲህ እንዴት ብሎ እየተንከባለል እንደመጣ በዛ ህዝብ ላይ የደረሰው በደልና ስቃይ መቋጠሪያ የሌለው ሆኖ ነው የቆየን። ያ ሁሉ ችግር አሳልፎ ህዝባችን እዚህ በደረጃ በሚደርስበት ጊዜ ግን ትላንትና የደረሰበትን ችግርና ስቃይ ዳግም እንዲያይ አንፈልግም እኛ።
ያነ ነገር ዳግም እንዲፈጸምበት አንፈልግም። ስለዚህ ያው ዋናው እንግዲህ እዚህ ውሳኔ ሊሆን የሚችለው ከመንግስት አንድ እጅ ነው ያለው። መንግስት ለዚህ ነገር ትኩረት ካልሰጠበት በስተቀር በዛ አካባቢ እንደገና ለሚመጣው ችግር በጣም ያሳስበናል። እና ዋናው እንግዲህ ለዚህ መፍትሄ የሚሆነው መንግስትን በቶሎ ባስቸኳይ ሁኔታውን አይቶ ውሳኔ ሲሰጥበት ነው። ምክንያቱም የህዝብ እንግዲህ አሁን እንኳን ነፃነት ካገኘ በኋላ ለአንድ ዓመት ተኩል መሆኑ ነው እንግዲህ ወዲያ ምንም እንኳን ነፃነት አግኝቶ በሰላም እየተነፈሰ በአካባቢ ይኑር እንጂ አሁንም ህዝቡ በችግር ላይ ነው። እየተራበም ነፃነት በማግኘቱ ብቻ እንደ በላና እንደ ምልህ ተዝናንቶ እንደሚኖር መስሎ የሚታየው። በአንድ በኩል ስራውን ሰርቶ እኳ ህዝቡ አርሶ እንዳይበላ፣ ምክንያቱም ያን አካባቢ በግብርና የሚኖር ህዝብ ነው። አሁን በጦርነት ጊዜ ግን ሁሉም በመጠባበቅ ጠላት ይመጣል ዛሬ እየተባለ ንብረቱን ቤቱን በሙሉ ረስቶ እዛ እየተከላከለ ነው የሚገኛለ። ስለዚህ ይህ ህዝብ ወደ ኖርማል ላይፉ እንዲመለስ መንግስት በሚገባው መሰረት ቶሎ ውሳኔ መስጠት አለበት። በቆየ ጊዜ ግን እየቆየ በሚሆንበት ጊዜ ከባድ ችግር ሊያመጣብን ይችላል ብለን እኛ በተለይ በአሜሪካ የምንገኘው አገር ወዳዶች መሆንና ድርጅታችን ልሳነ ጉፍዋን ይህን ነገር አስቸኳይ መፍትሄ እንዲሰጠው በጣም ብዙ ጥረቶች እያደረገ ነው የቆየው። አሁንም በዚህ ሰዓት የመጣንበት ዋናው ምክንያትም ለዚህ ጉዳይ ነው። መንግስትም እንዲያውቅልና የኢትዮጵያ ህዝብ ከጎናችን ተሰልፎ ይህን ነገር በአስቸኳይ መፍትሄ እንዲሰጥ ነው እኛ ጥረት እያደረገ። ያ ካልሆነ ግን በዛ አካባቢ ለሚፈጠረው ችግር ከአሁን በፊት ለአርባ ዓመት ከነበረበት ይልቅ አሁን ለሚደረገው ይህን ነገር ቶሎ ካልተፈታ በጣም በጣም አስቸጋሪ ሁኔታ ነው በአካባቢያችን ሊፈጠር የሚችለው። ስለዚህ አሁንም የሚያገባቸው ኃይሎች ስራችን ነው የሚሉት ነገር መንግስት በአስቸኳይ ውሳኔዎችን እንዲሰጥ ነው እኛ እየጠየቅን ያለን። ዶክተር፣ እዚች ላይ ብጨምር ደስ ይለኛል። ይህን በደንብ ብለውታል፣ ግን ቅድም አቶ ነብዩ ሌሎች የሚያነሱት ሀሳብ በጣም አሳስቦኛል። ወይ ምንድን ነው ይሄ ነገር እልባት ሳያገኝ በቆየ ቁጥር ወልቃይትን በጉልበት ለመውሰድ የሚፈልጉ ኃይሎች በሙሉ የማሰባሰቢያ ገበታ ሆኗል ያለውን ነገር ገባ እና የመንግስትም ዝምታ የተወሰነ አንድምታ እነሱን ፌቨር የሚያደርግ የሚመስል ነገር ስለዚህ በዚች እሹ ደግሞ ቢያብራሩልኝ ደስ ይለኛል። ገባ ወልቃይት አለ በጉልበት የተያዘው በጉልበት ተመልሷል፣ ግን ምንም አይነት ብያኔ ላይ ስላልተደረሰ መልሰው ለመውረር መልሰው ለመወሰድ የሚፈልጉ ኃይሎች የትግራይ ኃይሎች የእነሱ ቁጥር አንድ መሰባሰቢያ ሆኗል። ይህ አሳሳቢ ነው ብለውኛል ቅድምና ከአቶ ነቢዩን ጀምር ይሄን ያብራሩልን። በጣም የሚገርም ፖይንት ስለሆነ ምንድን ነው የወልቃይት ጥያቄ በጠላት በኩል የትግራይ ኃይሎች ወይም ከህወሓት ጎን ተሰልፈው አጠቃላይ ስትራቴጂያቸው ኢትዮጵያን ማዳከም፣ ኢትዮጵያን መበታተን እና ደግሞ ተገንጣይ የሆነች ትግራይን የመመስረት ወይም የትግራይ ኤሊቶች ረግጠዋት የሚኖሩ ኢትዮጵያን የመፍጠር ዓላማ የያዘው ኃይል በሙሉ አሁን አጀንዳውን በሙሉ አራግፏል። ኢትዮጵያን ለማጥቃት የኢትዮጵያን ህዝብ ለማጥቃት ለመበዝበዝ የሚሰባሰቡበት አጀንዳ የላቸው። የትግራይን ህዝብ ነጻ ለማውጣት የሚሰባሰቡበት ጊዜ አልፏል። አሁን ብቸኛው የሚሰባሰቡበት አጀንዳ እያሰባሰባቸው ያለው የወልቃይት ጉዳይ ነው። የወልቃይት ጉዳይ ደግሞ እንዲያሰባስባቸው ያደረገው አንደኛ በሙሉ ከስረዋል። ባደረጉት ጦርነት በገቡበት የእብሪት ጦርነት ፍጹም ኪሳራ ውስጥ ነው ያሉት። ኢትዮጵያዊነት እንደገና እንደ አዲስ የጎመራንበት ኢትዮጵያውያን በአንድነት ያሸንፍንበት ጦርነት ነው። ነገር ግን ወልቃይት በጦርነትና በጉልበትና በኃይል የወሰዱት በጦርነትና በኃይል ቢመለስም አሁን
እውቅና ስላልተሰጠው በህግ ስላልተመለሰ ወይም በፖለቲካ ውሳኔ ስላልተመለሰ ኢንክሉዲንግ በጀትም ስላልተለቀቀ ለጠላት ኃይል የመሰባሰቢያ አጀንዳ ነው፣ ተስፋ ሆኗል። ወልቃይትን ብንበረታ ነው የሚሉት ህወሓቶች። እኛ ያለን መረጃ ህወሓትና የትግራይ ተገንጣይ ኃይሎች በሙሉ የሚያሰባስባቸው ወይም የሚወያዩበት ሰነዶች ይደርሱናል። ወልቃይት ላይ ብንበረታ፣ ኃይላችንን ብናሳርፍ፣ አሟጠን ብንጠቀም ወልቃይትን እናስመልሳለን። የሚሆነው ቴክኒካሊ ወልቃይት ስቲል በእኛ ስር ነው። ወልቃይት በጀት አልተለቀቀለትም፣ በመንግስት እውቅና አልተሰጠውም፣ የፖለቲካ ውሳኔ አላረፈበትም። ስለዚህ ቴክኒካሊ ወልቃይት የኛ ነው። በኃይል ወይም በጦርነት ምክንያት የጎንደር የአማራ ጦር ይዞታል ወይም ልዩ ኃይል ይዞታል። አማራ በአደራ ወይም የአማራ ክልል በጊዜያዊነት እያስተዳደረው ነው። ነገር ግን ስቲል የኛ ነው ብሎ ነው ህዝባቸውንም ከነሱ ጀርባ የተሰለፈውንም ኃይልም እያሳመኑ ያሉት። ይህ ትልቅ ተስፋቸው ነው። ብቸኛ እና ትልቁ ተስፋቸው መሰባሰቢያ አጀንዳቸው ይህንን ነው። በሚያሳዝን ሁኔታ ይሄ አጀንዳ እነሱን ጥያቄው ባለመመለሱ ምክንያት ተስፋ አድርገው እየተሰባሰቡ ኃይላቸውን የመጨረሻ ምታቸውን ወልቃይት ላይ ለማሳረፍ እየሰሩ ባለበት ሁኔታ አት ሴም ታይም ህዝባችን ደግሞ በመንግስት ተስፋ እየቆረጠ ነው። የእነሱ ኃይል ሲሰባሰብበት፣ በእኛ በኩል ደግሞ ይህ ነገር ባለመመለሱ፣ በጀት ባለመለቀቁ፣ የፖለቲካ ውሳኔ ባለማረፉ፣ እውቅና ባለመሰጠቱ ህዝባችን ቅሬታዎች እያደሩበት ተስፋ እየቆረጠ ይሰባሰብበት የነበረው ሙሉ ድጋፉን ያደርግበት ከነበረው የኔ ከሚለው መንግስት የኔ ከሚለው ለውጥ ጎን የመቆሙን ነገር ጥያቄ ምልክት ውስጥ እያስገባ ጥርጣሬ እንዲገባው እየተደረገ ነው ያለው እና ይህ ነገር መመለሱ የወልቃይት ጉዳይ ወይም የወልቃይት ህዝብ የማንነት ጥያቄ በአስቸኳይ ፍትሐዊ መልስ ማግኘት የሚጠቅመው ዋናው ቁም ነገር የጠላት ኃይልን የመሰባሰቢያ አጀንዳ የመታገያ አጀንዳ መንጠቅ ማለት ነው። ይሄ እኛ ለምናገኛቸው ሁሉ አስረድተናል። የወልቃይት ጉዳይ አንድ 27 ዓመት የተዘራ ነገር አለ በህወሓት። አማራ ተስፋፊ ነው፣ አማራ ወራሪ ነው። የወልቃይት ጉዳይ የወልቃይት ህዝብ ጥያቄ የአማራ ተስፋፊነት ጥያቄ አይደለም። በዋናነት የወልቃይት ጥያቄ የፍትህ ጥያቄ ነው። የወልቃይት ህዝብ ጥያቄ ነው። የወልቃይት ህዝብ ስለ ፍትህ፣ ስለ ማንነቱ የጠየቀው ጥያቄ ነው። ትግሬ ሳልሆን ወደ ትግራይ ተካልያለሁ፣ ማንነቴ ተጨፍልቋል፣ ፍትህ አጥቻለሁ፣ ተገድያለሁ፣ ታስሬያለሁ፣ ተሰድጃለሁ፣ ተገርፌያለሁ፣ ህልቆ መሳፍርት መከራዎችን ተሸክሜያለሁ፣ ለዚህ ፍትህ ይሰጠኝ ነው እያለ ሰው። የወልቃይት ጉዳይ የፍትህ ጉዳይ ነው። መሬት የመስፋፋት መሬት የማስመለስ ጉዳይ አይደለም። አይ ነው አንዳንድ ሊቶች በአንዳንድ አካላት የመሬት መስፋፋት ተደርጎ ይነሳል፣ ፍጹም ስህተት ነው። የወልቃይት ህዝብ ሄዶ የወሰደው ከተከዜ ተሻግሮ የወልቃይት ህዝብ የወሰደው መሬት የለም፣ የጠየቀው መሬት የለም። የራሱን መሬት ተቀምቶ የነበረውን ርስቱን ነው የሰፈረው፣ እዛ ላይ ነው የሰፈረው። እና በአጠቃላይ ይህን ጥያቄ አለመመለስ ማለት ፌቨር የሚያደርገው የሚጠቅመው ጠላትን ነው። ኢትዮጵያንንም አይጠቅምም፣ የኢትዮጵያ ኃይሎችንም አይጠቅምም፣ የወልቃይትን ህዝብም አይጠቅምም፣ መንግስትንም አይጠቅምም። ስለዚህ በአስቸኳይ ይሄን ነገር መፍታት ጠላትን አከርካሪውን መስበር ነው የሚል እምነት አለን። ይህን ጦርነት ሲጀመር ሳለ እውነት አጠቃላይ ኢትዮጵያን እንቆጣጠራለን ብለው አይደለም። አቴንሽን ዳይቨርት ለማድረግ እና በተለይ ያላቸው ምን የነሱ ጥያቄ ወልቃይት ከሚለው ነው ትኩረታቸው እንጂ በሌላ መንገድ አይደለም። ያውቃሉ፣ የኢትዮጵያ ህዝብ ከእንግዲህ ወደ እንደማይመሩት ያውቃሉ። ስለዚህ ያንን ሁሉ ኃይል አሰልፈው በተለይ ደግሞ ባልሆነ የሚወቅሱት የአማራን አካባቢ ለምሳሌ በወሎ እንደታየው ከዛም አልፎ እስከ አዲስ አበባ ጥጋ የሄዱበት ምክንያት የዚህኛው በሩ ስለተያዘባቸውና ያንን ጦርነት በዛ በሚያደርጉበት ጊዜ ያንን አካባቢ እድል እናገኛለን ከሚል አንጻር እንጂ በእውነቱ እኔ ስልጣን ለመያዝ ወይም ምክንያቱም ጥለውት የሄዱ አበላሽተውት የሄዱ አገር ያውቃሉ። ስለዚህ ምንድን ነው የነሱ ትኩረት እንደማየው የፈለገ መስዋዕትነት ተከፍሎ በዛ ኃይል የመንግስት ኃይልን በዛ ትንሽ እናዳክማለን
ከዛ በኋላ ካዳከምን ኃይላችን አረጋገጥን ደግሞ ምንድን ነው ያንን የሚፈልጉት ኮሪደር የወልቃይት ሰቲት ሁመራ ያንን ከጃቸው ለማስገባት ነው ይህ ሁሉ መስዋዕትነት የከፈሉት እንጂ በእውነቱ ለማስተዳደር አይደለም። እና አሁን ትኩረታቸው እነዚህ ኤሊቶቹም የትግራይ ኤሊቶቹም ይሁን ወያኔ አባሎቹም በሙሉ በየዓለም ዙሪያ ስለ ወልቃይት አጣነ ነው። ምክንያቱም ወልቃይት እነሱ ተጠቅመውበታል። የወልቃይትን ህዝብ ዘሩ መትረው አጥፍተው ያንን አካባቢ ማጣት ማለት የትግራይ ህልውና የለም ከሚል አንጻር ነው የሚሄዱት ያለ። ስለዚህ እኛ ደግሞ ያ ህዝብ ለአርባ ዓመት ዘሩ መትረውታል። ምን ካሁን በፊትም ወጥተን ተናግረናል። ሌሎችም በየፊናቸው ከግለሰብ እስከ ድርጅት ተቋሞች ድረስ እስከ ሂውማን ራይቶች ስለ ወልቃይት ጉዳይ የተፈጸመ በደል ታፍኖ ምክንያቱም የታፈነበት ዋና ምክንያት ደግሞ እዛ ቦታ ሁሉን ነገር አጥረው ስለያዙት የወልቃይት ህዝብ በደሉ ሊታወቅ አልቻለም። ስለዚህ ዋናው እነዚህ ያውቃሉ እኮ የትግራይ ምሁራን መሆን ሁሉ ወልቃይት የነሱ እንዳልሆነ ያውቃሉ። ግን ምንድን ነው የሚሉት እነሱ ከዛ ቦታ ከሄድን ህልውና የለን ነው ከሚል አንጻር ስለሆነ ስለዚህ ይሄ ለዛ ለተበደለ ለወልቃይት ጠገዴ ዓለምት ህብረተሰብ ቶሎ አስቸኳይ መልስ ያስፈልጋል። አልበዛ እየባሰ በጣም ካልሆነ ቦታ እንዳንገባ በጣም ያሰጋናል። እዚች ጋር እስቲ አንድ ነገር እናንሳ። ምናልባት ዶክተር የምትሳተፍበት ትችላለህ። ድርድር የሚባል ነገር ሲነሳ ቲፒኤልኤፍ ካስቀመጣቸው ነጥቦች ውስጥ አንዱ የትግራይ የግዛት አንድነት መመለስ አለበት ብሎ በኤርትራም በኩል የተወሰደብኝ ግዛት አለ፣ የአማራ ተስፋፊ ኃይሎች የሚወሰዱብኝ ግዛት አለ፣ እነሱ ሪስቶር ካደረግን በኋላ ና ብሎ ያስቀመጣቸው ሌሎች ነገሮችም አሉ። ጠቅላይ ሚኒስትሩም ስለ ድርድር ሲያወሩ ነበር። በእርግጥ ዲቴይል የተወራ ነገር የለም በሳቸው በኩል። ግን አንዳንዶች ደግሞ ስጋታቸውን ያነሳሉ። ምናልባት ወልቃይትን ከህወሀት ጋር የመደራደሪያ ነገሮች ቀርበው ሊካሄድ ይችላል የሚል ስጋታቸውን የሚያነሱ ሰዎች አሉ። እና በእርግጥ ይህንን በስጋትነት ማንሳት ይቻላል ወይ? እዚች ላይ ዲስከስ ብናደርግ ደስ ይለኛል። በእኔ በኩል በዚህ አርዕስት ላይ የምሰጠው ሀሳብ ምንድን ነው? የወልቃይት ጥያቄ ለድርድር አይቀርብም። ለድርድር የሚቀርበው ሁለት አካል የኔ ነው የሚሉት ሲሆን ነው። የወልቃይት ጉዳይ፣ የወልቃይት ህዝብ፣ የወልቃይት አካባቢ፣ ህዝቡ አማራ፣ ጎንደሬ፣ መሬቱም የጎንደር ድንበሩም ተከዜ ነው እና ድርድር የሚለው ከዚህ አይሰራም። እና ይህን በተመለከተ ዋናው መፍትሄ የድርድር ጥያቄ ከሚለው ሁሉ ትህነግ ወያኔ እኮ ሽብርተኛ ተብሎ እኮ ተፈርጇል በኢትዮጵያ መንግስት። ከአሁን በፊትም በውጭ መንግስታትም ሽብርተኛ ተብሎ ተመዝግቧል። በመጀመሪያው ነው ከሽብርተኛ ጋር ድርድር አይደረግም። አንዱ ትልቁ ነጥብ ይሄ ነው። ሁለተኛ የወልቃይት ጥያቄ ለድርድር የሚቀርብ ጥያቄ አይደለም፣ የፍትህ ጥያቄ ነው። እስካሁን የደረሰው በደል፣ ግፍ፣ መፈናቀል፣ ግድያ፣ የሰብአዊ መብት ጥሰት፣ እነዚህ በጣም በከፍተኛ ደረጃ በህዝባችን ስነልቦናዊ ተጽዕኖ ፈጥረዋል እና ህዝባችን ከዚህም አልፎ ካሳ የሚጠይቅበት ነፃነቱን ካገኘ በኋላ በዛ ያቆማል ማለት ሳይሆን ብዙ ጥያቄዎች፣ ተከታታዮች ወንጀለኞች ለፍርድ የሚያቀርብበት ጥያቄዎች ይነሳሉ። ግን ቅደም ተከተል ስናየው የመጀመሪያው ጥያቄ የወልቃይት ጥያቄ በአስቸኳይ መልስ ይሰጠው። መልስ ካልተሰጠው የወልቃይትን ህዝብ ብቻ ሳይሆን የሚጎዳው መላው ኢትዮጵያን ነው የሚያናጋው። የኢትዮጵያን ሁኔታ አደጋ ላይ ይጥላል። ያ አካባቢ፣ ያ ቦርደር አካባቢ የውጭ ጠላቶች በሚገባ ከወያኔ ጎን ሁነው እንደሚጠቅማቸው አውቀውታል። ያንን እድል መስጠት የለብንም ነው ይሄ። ስለዚህ ከወልቃይት ጥያቄ ከኢትዮጵያ ህልውና ጋር የተያያዘ ነው። አስቸኳይ መልስ መስጠቱ የኢትዮጵያን ህልውና መጠበቅ ነው ብዬ ነው የማምነው። እዚህ ላይ ትንሽ እንግዲህ ድርድር ሲባል እኮ ምን መሰለህ፣ ቅድም እንዳለው ወንድሜ ያው በሁለት የተጣሉ ኃይሎች ይገባኛል አይገባኝ የሚል ነው። የእኛ ጥያቄ እኮ ማንነታችን ተቀምቷል። ስኖርንበት የነበረ ለብዙ ዓመታት ምልህ የወልቃይት ታሪክ
በእኛ ትውልድ ብቻ የሚወሰን አይደለም። ከአንድ ሺህ ዓመት በዛ በለጠ የወልቃይት ታሪክ ራሱን ይችሎ የኖረ ከጎንደር ህብረተሰብ ጋር የኖረ ነው። አንድ ሰው ለድርድር ይሄድ ሲባል እኔ ወይም ከሀገሪቱ ለራሴ ተገንጤ ነፃ እወጣለሁ የሚል ካልሆነ በስተቀር እኛ ኢትዮጵያውያን ነን። በኢትዮጵያዊነታችን የኖርንበት አካባቢ ተገፍትረን መውጣት የለብንም ከሚል አንጻር የቀረበ ጥያቄ እንጂ እኛ የራሳችን ነፃ እናድርግ ወይ ደግሞ በራሳችን ይሄ እናድርጋለን። ማንም ኢትዮጵያዊ ብቻ በአካባቢው ሰላም እኩልነት ከተመሰረተ ከየትም ቦታ መጥቶ እዛ ቦታ መኖር ይችላል ብለን እናምናለን። እኛ ካሁን በፊት ማብረን የኖርንበት ጊዜ ነው ያለው። ስለዚህ ይሄ ስለሆነ አሁን ድርድር ቢባል በምን ሆኖ ልንደራድር? ፈጽሞ ድርድር የሚለው ነገር በእኛ በኩል አይሰራም፣ እኛም ህዝቡም አይቀበለውም። ኦኬ፣ ጥሩ። ይህን ጥያቄ ያነሳውላቸው እንግዲህ ከህወሓት ከሚያነሳቸው ቅድመ ሁኔታዎች የድርድር ቅድመ ሁኔታዎች ብሎ ካስቀምጣቸው አንጻር ተነስቼ ያነሳው እንግዲህ ሌላ እያሰባችሁ እንድጠብቁ የሚፈልገው በእናንተ በኩል የመፍትሄ ሀሳብ ብላችሁ የምታቀርቡት መንግስት ሊያደርገው ብላችሁ የምታስቡት ካለ ትጠቁኛላችሁ። ከዛ በፊት ግን በጣም አነጋጋሪ የሆነው የበጀት ጉዳይ ምንም አይነት መሰረተ ልማት አለመኖሩ ራሱ አሁን በጦርነት ከፈረሰ በኋላም የሪኮንስትራክሽን ስራ አለመሰራቱ፣ እንዲሁ ደግሞ ኦልሞስት ምንም አይነት ፌቨረብል የሆነ ኮንዲሽን ባለመኖሩ ሰዎችም ከዛ አካባቢ ኦልሞስት ዲፓርት እያደረጉ እየወጡ እየለቀቁም እንደሆነ ይህም በራሱ አንድ ችግር መሆኑን ብዙ መረጃዎች እያመላከቱ ነው። እና እስቲ በጀትን ዶክተር ምትላለ እዚህ ላይ ድርድሩ ላይ እስቲ የህወሓት ልምድና ተሞክሮ ድርድርን በሚመለከት መቼስ ጥሩ የሆነ ምሳሌ የሚሆነ የኤሪትሪያ ጉዳይ ነው። ባድመን በሚመለከት ወደ ኢንተርናሽናል አርቢትሬሽን ተካሄደ። ሁለቱም ትልቅ ጠበቃዎች ቀጠሩ፣ ተከራከሩ። ኢትዮጵያ ተሸነፈች፣ እነሱ የሚመሯት ኢትዮጵያ ማለት ነው። የዚህን ጊዜ አይ ተረተናል፣ ህጋዊ ነን፣ ኢትዮጵያ ህግ አክባሪ ናት፣ ይሁና ቦታቸው አይደለም ያሉት። ኤሪትሪያ ከየመን ጋራ ቀድሞ እንደዚህ ያለ ክርክር ገጥሞ ሲረታ የኤሪትሪያ መንግስት አስረከበ ሀኒሽ ደሴት ላይ። አዎ፣ ያ ለወደፊቱ ይሄ የሸፍጥ አቲቲዩድ የመካድ ህግን የመናቅ ነገር ያው ከዚህ ነው የተጀመረው ዋናው እንትናቸው። እና የሚጋብዝ ነገርም የለም ለድርድር ነው ትራዲሽናቸው። ህግ ኢንተርናሽናል ሎ በህግ የተፈረደባቸው እንኳን አላስረከቡም። ሌላ አይደንቲቲ ስላነሱት ሶስት ወንድሞቼ የፎክላንድ እና አርጀንቲና እና እንግሊዝ ሲዋጉ ሪመምበር ትልቅ ሰው ነኝ፣ ወደ 400 የሚሆኑ ፎክላንደርዝ ነው ያሉባት። ጄኔራል ጌላቴር ይመስለኛል 30,000 ወታደር አመጣና ሰፈረና ይኒናታል። እንግሊዝ ጦሯን ሰበቀችና መጣች። ሴትዮዋ ደጋግማ ያስረዳችሁ ልንገር፣ ይህ መሬት የእንግሊዝ መሬት ነው አላለችም። እነኚህ ሰዎች ጥቂትም ቢሆኑ አይደንቲቲያቸው መጠበቅ አለበት። ይህም ቦታ አስተዳድረው ነበር፣ በጉልበት እነሱ አርጀንቲናዊ ሊደረጉ አይገባም። ይህንን ስህተት እኔ አርማለሁ በሰራዊቴ ነው ያለችው። ኢምፔሪያል የሆነ የኮሎኒያል የሆነ ከለር ሊኖሩ ይችላል፣ ግን ከህግ አኳያ ስታየው ትክክል አቋም ጊዜ ያዘችው። የሰዎቹ ሰልፍ ዲተርሚኔሽን መከበር አለ። 400 ናቸው እንግዲህ ከእነ ቤተሰብ 400 አባወራ ሌላ ነገር የለም። ኢን ዘ ኔም ኦፍ አይደንቲቲ ኢን ዘ ኔም ኦፍ ሰልፍ ዲተርሚኔሽን ነው የዛን የጋላቴሪን ጦር ደምስሳ እነኝን ሰዎች ቦታቸው የተካቻቸው እንጂ የመሬት ጉዳይም አልነበርም። የአይደንቲቲ ጉዳይ ከመሬት ጉዳይ ያልፋል። በጣም ሄኒየስ የሆነ ክራይም የሚፈጸመው በአይደንቲቲ ዙሪያ ነው። አንተ የሆንከውን አይደለም ስትባል፣ የውጭ ገለጻ ሲሰጥህ ገባ። ከዛ በላይ እኮ አስከፊ የሆነ ባርነት የለም። እና ይሄ ይገባኛል ጥያቄ አይደለም። ማንም ትግሬ ደግሞ ያውቃል ከተከዜ ወዲህ ትግሬ እንደሌለ እንደው በሙሉ ያውቃሉ፣ ከታች እስከ ላይ ድረስ ያውቃሉ። ግን ያው ጉልበት ነው፣ አይተነዋል ነው፣ ደማችን አፍስሰናል ነው። ስለዚህ ጥሩ ዶክተር ይቻላል
ህወሓት ይጠይቃል። ደፋር ነው። ህወሓት ሁሌም ለመጠየቅ ምናምን ወደኋላ አይልም። ከወልቃይትን መልሱልኝ ያለ በሆነ ድርድር አልቀመጥም የሚል መግለጫ ማውጣቱ አይቻልም። ከነ ደብረ ጽዮን ቢሮ ወጣ የተባሉ ግን የኢትዮጵያ መንግስት እንደማያደርገው ተስፋ አድርጋለሁ። የኢትዮጵያ መንግስት ውስጥ ትልልቅ ሰዎች አሉ፣ በሳል አድቫይዘሮች አሉ። ጠቅላይ ሚኒስትራችንም እንዲህ ማቅለልም ይሆናል፣ እዛ ውስጥ ይገባሉ ብሎ መናገር እሳቸውን ማቅለልም ይሆናል። ምክንያቱም በወልቃይት ህዝብ ላይ ህልውና ላይ መደራደር ማለት የወልቃይት ህዝብ ህወሓት እኮ እገነጠላለሁ እያለ ነው። ድርድሩ አንዱ አካል የድርድሩ አካል የትግራይ ህዝብ ከኢትዮጵያ የመገንጠል ወይም ራሱን ችሎ የመኖር ህዝብ ወሰን የእሱ የትግራይ ህዝብ መብት ነው፣ እሱን አስፈጽማለሁ እያለ እየለፈፈ ከኢትዮጵያ ወጣለሁ እያለ እየለፈፈ ባለበት ሰዓት በወልቃይት ህዝብ ላይ መነጋገር መደራደር ማለት የወልቃይትን ህዝብ መሸጥ ማለት ነው። ትግሬ ሆነ ከኢትዮጵያ ውጣ ማለት ነው። ከኢትዮጵያ ህወሓት ሲገነጠል አብረ ተገንጠል ሂድ ብሎ በዛ ህዝብ ላይ እንደመፍረድ ማለት ነው። እና አይ ሆፕ ጠቅላይ ሚኒስትሩም ቢሆን ካቢኔያቸውም ቢሆን አሁን ያለው የለውጥ ኃይልም የኢትዮጵያ መንግስትም እዚህ ነገር ውስጥ ይገባል ብዬ አላምንም። እንዲህ አይነት ነገር ያደርጋል ብዬ አላምንም። ካደረጉ ያው ውጤቱ ይታወቃል። በዲፎልት የሚመጣው ውጤት ይታወቃል። የወልቃይትን ህዝብ ማንም ሊደራደርበት አይችልም። ለድርድር የሚቀርብ ህዝብ አይደለም። እኛ ራሳችን እንደ ህዝብ በቂ አቅም አለን። በራሳችን ጉዳይ ለማለት፣ ለመናገር፣ ለመነጋገር አቅም አለን። ማንም በእኛ ላይ ያን ያደርጋል ሊያደርግ አይገባም፣ ይደረጋል ብዬ አላስብም። ህወሓት ግን ይጠይቃል። ጥሩ፣ እስቲ ከበጀቱን ጉዳይ እናንሳ። እንግዲህ ያው በጀት ማለት ኦልሬዲ ልማት ማለት ነው እና በየትኛውም የኢትዮጵያ ክልል ውስጥ እንደሌለ በሚቆጠር መልኩ ለአንድ አካባቢ ምንም አይነት በጀት ሳይለቀቅ ሲቀር ምናልባት አስገራሚ ነገር ነው። ከፍተኛ ወደ ስፋት ያለውና ብዙ ህዝብ የያዘን አካባቢ ምንም አይነት በጀት ሳይለቀቅ ሲቀር ብዙ ሰዎች እንደውም ሲነጋገሩበት ነበርና እንደው ምንድን ነው መደረግ ያለበት በዚህ ዙሪያስ? እንግዲህ ምን አይነት ኢምፕሊኬሽንስ ነው የሚኖረው በራሱ በህዝቡ አኗኗር ላይ የበጀት አለመለቀቅስ ጉዳይ በተመለከተ? እሺ፣ በጣም ጥሩ። እኔ ባጭሩ የምለው አንደኛ የወልቃይት ሁኔታ ትኩረት ሊሰጠው ይገባል። ትኩረት ተሰጥቶታል የሚል አሁን ባለው ሁኔታ ትኩረት አንሶታል። ይህን ያህል ጊዜ ያለ በጀት የአካባቢ ህዝቡ በሰላም በሚኖርበት ሁኔታ መፈጠሩ ራሱ ትልቅ ስራ እየተሰራ ነው። አካባቢ ባለው በዞን አስተዳደር ማለት ነው። ቅድም እንዳልኩት ይህንን ሰርቪስ የሚሰጡት ተወላጆች መስዋዕትነትም እየከፈሉ ነው። ደሞዝ ሳይከፈል መኖር፣ ቤተሰብን ማስተዳደር በጣም ከባድ ነው። ስለዚህ ከነሱ አልፈው ሌሎች ቤተሰቦቻቸው ለነሱ ህልውና እንዲረዷቸው እያደረጉ ነው የሚኖሩት እንጂ በምንም አይነት ያለ ደሞዝ ቤተሰቦቻቸውን ማስተዳደራቸው እና ይህንን በሚመለከት ከአሁን በፊት በተለያዩ ሁኔታዎች መንግስት ፖለቲካዊ ውሳኔ የሰጠባቸው ሁኔታዎች አሉ። ይሄ ስፔሻል ኬዝ ነው። ስፔሻል ኬዝ በሚለው ላይ ለዚህ ዞን ስፔሻል ባጀት የወልቃይት ጥያቄ መፍትሄ እስኪሰጠው ድረስ ሰብአዊ ነው። ሰዎች እየተቸገሩ ነው። ሰዎች እየተራቡ ነው። እና ይህንን ሁኔታ በስፔሻል ኬዝ መንግስት ህገ መንግስቱን ብቻ ትኩረት ከመስጠትና ጊዜ ከመግደል ስፔሻል ኬዝ በሚለው ከአሁን በፊት የሰሯቸው መንግስት የሰራቸው ፖለቲካዊ ውሳኔዎች ስለምናውቅ በዛ መልክ አስቸኳይ የሆነ የባጀት ጊዜያዊ ባጀት መሰጠት የሚገባው ለዞኑ ይገባል ባይ ነው። ልጨምር አንድ ነገር፣ የሚያም ነገር ነው የበጀት ጉዳይ። የወልቃይት ህዝብ በህወሓት ምን አይነት ስቃይ ይደርስበት እንደነበር ላለፉት እንደው ስልጣን ላይ በነበረበት ጊዜ ላለፉት 27 ዓመታት መገደሉ፣ መገረፉ፣ መሰደዱ፣ ሴቶች መደፈራቸው፣ ዘሩን እንዳይተካ መደረጉ
የትየለ በደህንነት አረንቋ እንዲማቀቅ መደረጉ የትየለ ለግፍ ነው የተፈጸመ። ህወሓትን ተገላገልኩ ሲል ይሄን አውሬ ጭራቅ የሆነ ኃይል ፋሽስት ቡድን ተገላገልኩ ሲል እንደገና አሁን የወልቃይት እናት እና ህፃናት በግፍ እየተከጠሉ በበጀት እጦት አንደኛ መምህራን የለም በሙሉ ሲቪል ሰርቫንቱ ደሞዝ የለም መምህራን ሶስት ማንኛውም ሲቪል ሰርቫንት ሶስት ወር አራት ወር እየዘገየ ነው የሚሰጠው ደሞዝ ያም በአማራ ክልል በሚደረግ አነስተኛ ድጎማ ነው ድጋፍ ነው የወልቃይት እናት ምትወልድበት ክሊኒክ ሐኪም የለም በደሞዝ ምክንያት ነርስ የለም ትምህርት ቤቶች የሚያስተምሩ ልጆች ያለ ደሞዝ በፈቃደኝነት በኢትዮጵያዊነት በቅነት እያገለገሉ ያሉ ናቸው ሐኪሞቹ ወንድሞቻችን ከተለያየ ኢትዮጵያ ክፍል ተተው ሄደው ወልቃይት እናገዛለን ብለው በነጻ ማለት ይቻላል ያገዙ ያሉት ያካባቢው ተወላጆች ጭምር ያገዙ ያሉት በችጋር እየማቀቁ ነው ግብርናው ሁሉም ሴክተር ቆሟል ከሁሉም የሚከፋው ግን ኢንቨስት ማድረግ እንኳን የሚፈልጉ ኃይሎች አሉ ወገኖቻችን ኢንቨስት ማድረግ ይቻላል ይፈልጋሉ ባለሀብቶች ኢንቨስት ማድረግ ይፈልጋሉ ኢኮኖሚውን ማነቃነቅ ይፈልጋሉ ሲቪል ሰርቫንት ግን የለም ያ ቤት ማለት ወልቃይት ማለት ካርታ የሌለው እውቅና የሌለው ቤት እንደማለት ነው ሶ ለማን ነው ኢንቨስትመንት የምትፈቅደው ኢንቨስተሩ ደፍሮ ገብቶ ኢኮኖሚውን እንኳን ማንቀሳቀስ ቢጀምር አትሊስት ህዝባችን ይበላል እንዴ እነ ዶክተር ሙሉ ነጋ እኮ 100 ሚሊዮን 100 ቢሊዮን ብር መጫዎች አርገዋል 100 ቢሊዮን ብር ለትግራይ ፈሰስ ሲደረግ ፔኒ 5 ሳንቲም ወደ ወልቃይት አልሄደም ምን እንደተደረገ ያ ገንዘብ እስካሁን አልተወራረደ ተጠያቂም የለም 100 ቢሊዮን ትግራይ ላይ እንደዛ መጫዎች አይሆነ ተጠያቂ የለም በወልቃይት በጀት ላይ ግን እጣቱን የሚቀስረው በጣም ብዙ ነው ውሳኔ ሰጪው በጣም ብዙ ነው የሚቀርበው ጀስቲፊኬሽን ራሱ ውሃ ይቋጥር በጣም የሚያሳዝን ነው እንሰማቸዋለን እዚህ ሚዲያ ላይ መናገር ማንፈልጋቸው ዝም ብለው ከአይኤምኤፍ ጋር ከወርልድ ባንክ ጋር እየተያዙ ወዲም ወዲያ የሚሯሯጡ እና ፍጹም ዲሞክራት ለመምሰል የሚነሱ የበጀት አሎትመንት አመዳደብ ነገሮች አሉ መፍትሄው በጀቱን መልቀቅ ማንነቱን መወሰን ያለምንም ቅድመ ሁኔታ ማንነቱ በተወሰነ ማግስት በጀቱን መልቀቅ ያ አብሮ ባይዲፎልት የሚመጣ ነው ካልሆነ ጊዜያዊ እንደው ለሚቀጥሉት 2 ወራት 3 ወራትም ቢሆን አስቸኳይ በጀት መድቦ ልክ ያስቸኳይ ጊዜ አዋጅ እንደሚታወጀው ለአስቸኳይ ፕሮጀክት በጀት እንደሚመደበው ምክር ቤቱ የዞን ተወካዮች ምክር ቤት የሚሆን ሌላው አካል በአስቸኳይ በጀት መድቦ የወልቃይት ማህበረሰብ የበጀት ችግር እንዲፈታ ማድረግ ያስፈልጋል ባይ ጥሩ በነገራችን ላይ ለትግራይ 100 ቢሊዮን ዶላር ማነው ብር ሲመደብ የዛን ጊዜ እሱም ጠፍቷል ለህዳሴው ግድብ ግንባታ በ11 168 ቢሊዮን ብር ነው የተመደበው ባለፈው የአንዱ ተርባይን ሲመረቅ የወጣው መረጃ የፋይ በተደረገው ንግግር ላይ 168 ቢሊዮን ብር በ11 አመት የወጣው በድረ ጦርነቱ ለትግራይ ኦልሞስት መንግስት እየገነባ ወዲያውም እየፈረሰ ኤሌክትሪክ ሲዘረጋ እሱም እየፈረሰ ፖል ላይ የተቆሙ ሰዎች እየሰሩ በጥይት እየተመቱ እየወደቁ በነበረበት ሰዓት 100 ቢሊዮን ብር በወራት ውስጥ ነው ወጪ የተደረገው ይሄ ጦርነቱ ኮስት ሳይጨምር ነው ለመልሶ ልማት ብቻ ከዛ በኋላ ነው መንግስት ጥሎ ከትግራይ የወጣውና ለመረጃ ያለው በዚህ አጋጣሚ እሺ እሺ ባይኔ ያየሁት ነገር ነው እዛ ሄጄ ያለው አሁን በባት ማያዝ ማለት ያካቢ እንደገና በስቃይ ኑር ማለት ነው አስፈላጊ ነገሮች አሉ አሁን ቀደም ወንድሞች እንደተናገሩት በህክምና በኩል እኔ እንኳን ባይኔ ያየሁት ከገጠሩ አካባቢ ሄደው እንደ አምቡላንስ አይነት አላቸውና ያን አምቡላንስ ይዞ ይሄ የማዋለዱ ይሄ ምናምን የነበሩትን ችግሮች ያቺ ያረገዘችው ሴት ከዛ ሆስፒታሉ ሳደርስ ነው የሞተችው እኔ እዛ ነበርኩ አይደል ይሄ የሆነበት ምክንያት ምን መሰለ አንደኛ እነዚህ ሐኪሞችን ብትል እዛው ውስጥ የሚሰሩት ነው ይሄ ሁሉ ነገር ማንቀሳቀሻ ኃይል ገንዘብ ስለሌለ ማድረግ አይችልም
ስለዚህ ህዝባችን በእንደዚህ አይነት ጥቃቅን ነገር አሁንም እየተጎዳ ነው ያለ። ስለዚህ በአስቸኳይ ቀደም እንደተነገረው በስፔሻል ኬዝም ይሁን በሆነ ነገር ለዛ ህዝብ ማዳን አለባቸው። ምክንያቱም 100 ሚሊዮን ቢሊዮን ብር ለትግራይ ሰጥተው መሄጃው ሳይታወቅ ተመልሳ ቲፒኤልኤፍ ነው የታጠቀችበትና የተጠቀመችበትም። ከዛ ገንዘብ እንኳ ትንሽ በመጠኑ ህዝብ ተበድሏል ካሁን በፊትና አትሊስ ውሳኔ እስኪሰጠው ድረስ ይህን ድጎማ እናድርግለት የማለቱ ስልጣን መንግስት እንጂ ሌላ ሊሆን አይችልም። ስለዚህ አሁንም እኔ በእኔ በኩል መንግስት ለዚህ ነገር ትኩረት ካልሰጠው ወገኖቻችን እየተሰቃዩ ነው። በትንሽ ነገር በቀላል መዳን የሚችሉ አንደኛ የአካባቢ በጦርነት የኖረ ህዝብ ነው። ልጆቻችን፣ እህቶቻችን፣ ወንድሞቻችን መማር አለባቸው። ካሁን በፊትም የትምህርት እድል ያላገኘበት ምክንያት የጠረፍ ጠባቂ ህዝብ ስለሆነ ነው እንጂ በተለያዩ ከተሞች ብዙ ምሁራን አሉ። በአሁኑ ሰዓት በእኛም በነበርንበት ጊዜም ብዙ የተማረ ሰው የለንም። ስለዚህ ያን አሁን በተሻለው ዘመን በዚህ በ21ኛው ክፍለ ዘመን ልጆቻችን፣ እህቶቻችን፣ ወንድሞቻችን የመማር እድል ማግኘት አለባቸው። አሁን በዚህ ጦርነት ሰበብ ምክንያት ተዘግቶባቸዋል ሁሉ ነገርና ይሄ አስቸኳይ ውሳኔ ቢሰጠው ጥሩ ነው። እንግዲህ ወደ ማጠቃለያ ሀሳባችን እየሄድን ነው። አሁን አንድ ስጋት የሚነሳ አለ። ዶክተር ምዚ ላይ ሀሳብ ልሰነዝር ትችላለህ። ህወሓት ያለ የሌለ ኃይሉን ተጠቅሞ ምናልባትም በመጪው ክረምት የአየር ኃይልም ድሮንም ብዙ ኢፌክቲቭ የሆነ ስራ መስራት ስለማይችል ጥቃት ሊሰነዝር ይችላል የሚሉ ነገሮች አሉ። በቅርብ እንኳን በገላባት መተማ መስመር በርካታ የህወሓት ሰዎች ወደ ሱዳን በመሄድ ወታደራዊ ስልጠና ለመውሰድ እያደረጉ እንደሆነ በቅርብ መረጃዎች እንደዚሁ እንደወጡ ትላንትና የወጣ መረጃ ይቻለሁኝ። እንደምታስታውሱት አፋር ላይ ብዙ ጥቃት ደርሶ በርካታ ህዝብ ተፈናቅሎ ቦታዎችን ተቋጥሮ እስካሁን ድረስ ያለበት ሁኔታ ነው ያለውና ይህንን ስጋት በእርግጥ ትጋሩታላችሁ የሚለውን ነው። እስቲ እንግዲህ ከአቶ ኪዳኔ ልጀምር። አይ በጣም ጥሩ። ይሄ ትልቅ በጣም ትልቅ ስጋታችን ነው። በአጠቃላይ ስናየው በሱዳን በኩል በጠረፉ በኩል ያለው ሁኔታ እጅግ በጣም አሳሳቢ ነው። ስጋታችን ቅድም እንዳልነው በተከዜ በኩል ያለው ወያኔ እያዘጋጀ ያለው የህዝብ ማዕበል አንዱ ሳይድ ሲሆን በሱዳን በኩል ደግሞ እዛው እየሰለጠነ በዛ በኩል በሁለት አቅጣጫ የማጥቃት እና በፍጥነት አካባቢውን የማተራመስ ስራዎች ቅድም እንደተባለው ክረምትና በሚገባበት ጊዜ ዝናብ በሚሆንበት ጊዜ የአውሮፕላን የድሮን እድል አነስተኛ በሚሆንበት ጊዜ እየጠበቁ እንደሆነ ነው ያለው ኢንፎርሜሽን። እና ከዚህ በተጨማሪ ባይ ዘ ወይ ብዙ የትግራይ ተወላጆች አሁን በቅርቡ ኒውስ እንዳየሁት በመተማ በኩል ወደ ሱዳን እየሄዱ ነው በተለያዩ አቅጣጫዎች። እንግዲህ ሁለት ምክንያቶች ሊኖሩት ይችላል። አንደኛ በችግር ምክንያት መቋቋም ስላልቻሉ የሚወጡ ይኖራሉ። ግን በተግባር የትህነግ ወያኔን አሰራር እንደምናውቀው በዚሁም ለወታደርነት የሚሰለጥኑ ሰዎችም አብረው ይወጣሉ የሚል እምነት አለን። ለዚህም ምሳሌ በሳውዲ በኩል በስደተኞች ስም እየገቡ እንደነበረም እናስታውሳለን። ስለዚህ የተለያዩ መንገዶች ወያኔ መጠቀሙ አይቀርም እና በሁለቱ አቅጣጫ ያለው አዘገጃጀት እድል መስጠት የለብንም፣ ጊዜ መስጠት የለብንም የምንለውም እነዚህ ሁኔታዎች ፋይናሊ አደገኛ ሁኔታ ላይ ለወልቃይት ብቻ ሳይሆን ለኢትዮጵያ ከፍተኛ ስጋት የሚያመጡበት ሁኔታ ነው የሚፈጠረው። እና ለዚሁ ነው ይሄ ክረምቱ ከመግባቱ በፊት አንድ አይነት ውሳኔ መሰጠት አለበት። ለዝግጅቱም በጣም ጠቃሚ ይሆናል። የህዝባችን ስነልቦና በመንግስት ላይ ያለውን እምነትም እንዲጠነክርና እንዲበረታ ያደርገዋል። በአካባቢው የሚኖረው አስተዋጽኦም እንዲጠነክር ያደርገዋል የሚል እምነት አለ። እንግዲህ የትህነግን ባህሪ የማያውቅ ይኖር ይሆናል። በተለይ በዛ አካባቢ ግን ትህነግ ምን እንደሆነች ከኛም ጨምሮ በዛን በተጀመረበት ሰዓት በ1972 እኛ በዛ አካባቢ ነበር እናውቃለን። ቲፒኤልኤፍ አንድ ነገር ከፈለገች ወይም ካሸነፈች ከበሮ መደለቅ ነው።
ደሞም ትንሽ ነገር በመንግስትም ይሁን በሌላ ስት መታም ይሁን ከዛ በኋላ መት ሰባ መት ረገጠ ተጨፈጨፈ ተገደለ ነው። ካውም በፊት ለምሳሌ ይሄ አሁን ህዙ ወደ አማራም ይሁን ወደ በተለያየ ቦታዎች እየጎረፈ ነው የሚል ኢንፎርሜሽን ሰምተናል። እንግዲህ ባይናችን ያየነው ነገር የለም። ያ ከሆነ ጥንቃቄ ያስፈልጋል። እዛ ውስጥ ትቤለፍ ካውም በፊት በረሃብ ምክንያት እነሱ ገና ሳይደራጁ የትግራይን ህዝብ ገፍትራ ወደ ሱዳን እንዲሄድ አድርጋ በእነሱ ምክንያት ዓለምን ለማሳመን ያደረገችው ነገር እኛ ያንን ተመክሯልን እናውቃታለን። አሁንም ደግሞ እንደዚሁ እንደዚህ አይነት ሁኔታ ህዝቡን እየገፋችም ይሁን እንደተባለው በዛ ውስጥም ችግር ረሃቡም ሆነ ሊኖር ይችላል። ምክንያቱም ረሃብ ያመጣው ራሷ ቲፒኤልኤፍ ያመጣችው እንጂ የኢትዮጵያ መንግስትም ይሁን ሌላው አይደለም። ስለዚህ ይሄኛ መንግስትም ይሄን ነገር ጥንቃቄ ማድረግ አለበት። እነዚህ ቲፒኤልኤፍ አብረው ተደባልቀው ነው የሚመጡት እና እኔ በዚህ ትንሽ ስጋት አለና ጥንቃቄ መደረግ አለበት። ነገ ለእሷ አመች የሆነ ነገር ሊፈጠር ይችላል ብዬ ነው የምገምተው። ጥሩ፣ አሁን እናጠቃለን ሀሳባችንን። እንግዲህ ችግሩን ተወያይተናል። እንዲህ በእናንተ በኩል የመጨረሻ ማጠቃለያ፣ አንድ ምናልባት መንግስት የያዘው መፍትሄ ሊሆን ይችላል፣ አልገለጸው ሊሆን ይችላል፣ አናውቅም። ግን ዘግይቷል። ይሄ ማንም ሰው የሚስማማበት ጉዳይ ነው። የመንግስት መፍትሄ አለማምጣት ነው ወይም መዘግየት ለብዙ ነገሮች ያጋልጧል። ይህን ጉዳይ እንግዲህ ተወያይተንበታል። ምናልባት በእናንተ በኩል መፍትሄ የምትሉት ካለ እንጠቁማለን የምትሉት ካለም መጠቆም ይቻላል። ሁለተኛ ደግሞ እንደ ማጠቃለያ ዶክተርንም ጨምሬ መልእክት የምታስተላልፍ ካለ ደግሞ ድል ውስጥ እነዚህ ሁለቱ ላይ ዶክተር ማጠቃለያውን እነሱ ያቅርቡ እና አንድ ትንሽ እንደ የራሴን ትዝብት ለአቅርብ የምፈልገው ምንድን ነው አገራችን ያለችበት ሁኔታ ወይ አንድነታችን ላይ ኢትዮጵያዊነታችን ላይ እንደው የታዘብኩት ከወልቃይት ጋር እያያዥ ለመናገር ነው። እንደምታውቁ አሁን ኦሮሚያ ክልል ብዙ ችግር አለ፣ ግን ዴቨሎፕመንትም እየሰማን ነው። ምሳሌ ወደ 100 ሃይ ስኩል 7 ኮሌጆች አሁን አልቀዋል። ጥሩ ነው። በእርሻ በኩል በቆሎ ስንዴ ምናምን ሞደርናይዝ እያደረጉ ነው። ጥሩ ስራ ነው። እኔ ይህንን በማይበት ጊዜ እንዳንድ ኢትዮጵያ ሆኜ ነው ማየው። ይሄ ትልቅ ነገር ነው ለሀገራችን ነው ብለው እንጂ ይሄ የሚጠቅመው ኦሮሞን ብቻ ነው የሚል አትቲዩድ የለኝም። አሁን እኮ ችግር የገባ ነው ወልቃይት የመብት ረገጣ የአይደንቲቲ እንደዚህ በደል የደረሰበት ህዝብ መብቱን ነፃነቱን ማግኘት አለበት ሲባል ይሄ የከሌ ጥያቄ የአማራ ጥያቄ ነው የሚባለው በጣም ያሳስባል፣ ያሳዝናል። ሪጅንን ትራንሴንድ የሚሻገር ጥያቄ ነው እዚህ የቀረበው እና ከሌ ሊጠቀም ነው እንዲ እኛ ምን አገባ ፉክክር አይነት ነገር ሲመጣ ደቡብ ህዝብ አሁን ትልቅ ነገር እየሰራ ነው፣ ትልቅ ኢኮኖሚ ቡልድ አደረገ ብል ሁላችንም ደስ ሊለን ይገባል። ወልቃይትና ራያ ወደ ኢትዮጵያ እነሱ እኮ እንዲህ እንድንል ላይ ያደረጉን እኮ የመገንጠል እንትን እያውለበለቡብን ስለሆነ ገባ ምለ ምንም እኮ ችግር አልነበረም። ግን ብዙ እኮ ኢትዮጵያ ውስጥ ሪጂናል ክፍፍሎች ተካሂደው ያውቃሉ እኮ አሁን ሰሜን ጎንደር ምን እነ ወሎ የተካለሉትን እኮ መልሱልኝ የሚል አትሰማም እኮ። ለምን ወሎ ተገንጥሎ ይዞት ይሄዳል? አይሄድም። እነ ሸድሆ መቄት እነ በሙሉ ትልልቆቹ እነ ላሊበላ ከጣሊያን በኋላ ወደዚህ የተካተቱ ናቸው። ከወሎም ደግሞ የሸዋ እንትን ክል ሄዶ ሮቢት ደርሶላል። ይሄ ውዝን አድሚኒስትሬቲቭ ይኛው ለየት ያለ ነው። ይህ እኮ አገር ይዞ ለመሄድ ነው። ወረ ህዝቡን አስወጥተ ፓምፕ አውት አድርገ እኔ ደግሞ ይህንን ይዤ ደግሞ ገነጠላለሁ የሚሉና ሌሎች ኢትዮጵያውያን ሌላ በተለይ ምሁሩ አካባቢ ይህንን የሁላችንም ችግር አድርጎ ቢያሁን ይደስ ይለኛል። በቃ ይሄን ለማለት ነው። ሌላው አጠቃላዩን እነሱ ጨረሱት። ከሊቀመንበሩ ጀመርና ከአቶ ኪዳን ልጅ
ተው አቶ አብይ እሺ እንደማጠቃለያ አንዳንድ ነገሮችን ማንሳት ፈልጋለሁ። የመጀመሪያው ነገር እኛ የጠየቅነው የወልቃይት ህዝብ የታገለው ለማንነቱ ነው። የወልቃይት ህዝብ የጠየቀው ወይም የታገለው ህውሃት ወይም የትግራይ ተስፋፊና ወራሪ ኃይል ትግሬነስ ብሎ ወደ ትግራይ በጉልበት ስላካለለው እና ዘሩን እስከ መጥፋት ደረጃ ስላደረሰው ከዛ ታግሎ የዳነ ህዝብ ነው። አሁን እኛ እኮ የምንጠይቀው የኢትዮጵያን ህዝብ እውቅና ነው። ሪኮግኒሽን ብቻ ነው እየጠየቅን ያለ ነው። መሬታችን ይዘናል። በደማችን በኢትዮጵያ ልጆች ደም መስዋዕትነት በአማራ ልጆች ደም የተገኘ የተመለሰ መሬት ነው። እሱን ክብር ለሰማዕታት ያን አግኝተናል። ነገር ግን ይህ መንግስት የኢትዮጵያ ህዝብ የመረጠው መንግስት ነው ብለን እናምናለን። የኢትዮጵያ ህዝብ ውክልና አለው ብለን እናምናለን። የእኛ የራሳችን መንግስት በለውጥ በአብዮት ያመጣ ነው መንግስት ነው ብለን እናምናለን። እውቅና ሰጡን ነው። ይህን እውቅና ለመስጠት ወደፊትና ወደኋላ የሚያሰኝ ይህን እውቅና ለመስጠት ማንገራገር የሚያስፈልገው መስሎ አይሰማንም። ስለዚህ መንግስት የኢትዮጵያ ህዝብ በአስቸኳይ እውቅና ይሰጠን ዘንድ በአክብሮት እንጠይቃለን። ሁለተኛው ይሄ ጠላት የወልቃይት ጉዳይ አለመመለስ ቅድም እንዳነሳሁት የጠላት መሰባሰቢያ አጀንዳ ሆኗል። የጠላት መሰባሰቢያ አጀንዳ ብቻ ሳይሆን በግልጽ ተናግሬያለሁ፣ ያንን የወልቃይት ህዝብ የጎንደር ህዝብ አማራጭ ማየት ጀምሯል። ጠላትን በዚህ ይዘን ህወሓትን በዚህ አስቀምጠን ሊወረን በመቶ ሺዎች እየተዘጋጀ ያለ የሌለ ኃይሉን ተጠቅሞ ወልቃይትን በኃይል እቆጣጠራለሁ ከዛ ኢንዲፔንደንስ ድግ ምንድን ነው መገንጠልን አውጃለሁ ብሎ እየተዘጋጀ ባለበት ሰዓት መገንጠልን በሰዓታት ውስጥ እውቅና ለመስጠት ያሰፈሰፉ እንደ ግብጽ፣ እንደ ሱዳን፣ ሌሎች የመሳሰሉ ሀገራት ባሉበት ሰዓት የወልቃይትን ጥያቄ ባለመመለስ ህዝባችን በመንግስት ላይ ጥርጣሬ እንዲኖረው እየተደረገ ነው። በፍጹም የማያስፈልግ ብዥታ ውስጥ እንዲገባ እየተደረገ ነው። ይህ አያስፈልግም። ለጠላት ፌቨር እያደረግን ጠላትን እያሰባሰብን እንደገና ህዝባችን ደግሞ ተስፋ እንዲያጣ በመንግስት መንግስትን በጥርጣሬ እንዲያይ የለውጥ ኃይሉን በጥርጣሬ እንዲያይ የሚደረግበት አካሄድ ተገቢ አይደለም። መንግስት ይህን ተረድቶ በዚህ ጉዳይ ላይ መልስ በአስቸኳይ ቢሰጥ ደስ ይለናል። ያ ካልሆነ ግን የጎንደር ህዝብ የወልቃይት ህዝብ ምንጊዜም ለነጻነቱ ይታገላል። ህወሓትን የመሰለ አውሬ ፋሽስት ቡድን ታግሎ ጥሏል። አሁን እጁ ላይ የገባውን ነጻነት ለማንም አሳልፎ አይሰጥም። በምንም ተአምር በምንም ሁኔታ ውስጥ አሳልፎ አይሰጥም። ግን ለኢትዮጵያ አይጠቅም፣ ለኢትዮጵያ ጥሩ አይሆንም ወደዛ መንገድ መሄድ የሚል እምነት አለን። ሶስተኛው የወልቃይት ጉዳይ ምናልባት ድሮ ስናነሳው ልሳነ ግፏን የዛሬ 18 ዓመት ሲያነሳው የአንድነት ኃይሉም ሌላውም ብዙ ላይ ገባው ይችላል። ከኢትዮጵያ ህልውና አንጻር፣ ከኢትዮጵያ ጥቅም አንጻር አንዳንድ ቦታም ወልቂጤና ወልቃይትን የተምታታባቸው ብዙ ሰዎች አግኝተናል። ስለ ወልቃይት ጉዳይ ስናነሳ አንዳንድ ቦታም የወልቃይትን ጉዳይ በእኛ ደረጃ ሲነሳ ከኢትዮጵያዊነት ወረዳችሁ፣ በእናንተ የምንጠብቀው በዚህ ደረጃ ነው ግን ወርዳችሁ የመንደር ጉዳይ አነሳችሁ፣ የኢትዮጵያ ችግር ሲፈታ የወልቃይት ጉዳይ ይፈታል ብሎ ያፌዙብንም ኃይላት አሉ፣ ሰዎች አሉ፣ ምሁራን አሉ፣ የፖለቲካ መሪዎች አሉ። እሱ አልፏል። አሁን ሁላችንም የምንረዳው የወልቃይት ጉዳይ የኢትዮጵያ የህልውናዋ ጉዳይ ነው። የወልቃይት ጉዳይ የኢትዮጵያ የመቀጠልና ያለመቀጠል ቁልፍ ነው። ወልቃይትን ለትግራይ ወራሪ ኃይል አሳልፎ መስጠት ማለት ኢትዮጵያን ለጠላቶቿ በጀርባዋ እንድትታረድ በማጅራቷ እንድታረድ አጋድሞ መስጠት ማለት ነው። ስለዚህ ይህ የኢትዮጵያ የህልውና ጉዳይ የሆነን ጉዳይ በጥንቃቄና በማስተዋል ይዞ በፍጥነት መፍታት ያስፈልጋል። ቀላል የሆኑ መፍትሄዎች አሉ፣ ማወሳሰብ አያስፈልግም። ያንም መፍትሄዎች ለሚመለከታቸው አካላት ጠቁመናል፣ በዛ መልኩ እንዲፈቱት በዚህ አጋጣሚ ማሳሰብ እወዳለሁ። የመጨረሻ ማነሳው የምፈልገው ነገር ይህ መንግስት የኛ መንግስት ነው። ደግሜ የምናገረው ህወሓትን እኛ ታግለን አላመጣ ነው።
ህወሓትን ለመጣል የወልቃይት ከ1972 ዓመት ጀምሮ ታግሏል። ህወሓት መንግስት እንዳይሆን፣ ህወሓት ኢትዮጵያ እንዳይቆጣጠር የወልቃይት ከማንም ቀድሞ ከ1972 ዓመተ ምህረት ጀምሮ ታግሏል። ይህ መንግስት ግን ይህ ለውጥ እንዲመጣ ግን እኛ ታግለን ያመጣ ነው። ፈልገን ታግለን ያመጣ ነው ለውጥ ነው። ከዚህ ከለውጥ ኃይል ከዚህ መንግስት ጋር ሊያቃቅሩን የሚኬድባቸው ብዙ ውስብስብ መንገዶች አሉ። አንደኛው የበጀት ጉዳይ ነው። ሁለተኛው የመብራት ጉዳይ ነው። የመብራት ጉዳይ ሲጠየቅ ሳብስቴሽኑ ወልቃይትና አካባቢው ላይ አይደለም፣ ሳብስቴሽኑ የት ላይ እንዳለ አናውቅም የሚባል የማላገጫ መልስ ይሰጣል። የወልቃይት እናት ጨለማ ውስጥ ናት። ጨለማ ውስጥ እየኖረች ጨለማ ውስጥ እየወለደች ነው። እየተቀጣ ነው። በማናቀው ምክንያት እየተቀጣ ነው። በማናቀው ምክንያት በበጀት እየተቀጣ ነው። በማናቀው ምክንያት አይደንቲቲያችን ላይ ማንነታችን ላይ ጥያቄ ውስጥ እንድንገባ እየተደረገ ነው። ይህ ከመንግስት ጋር እንድንቃቃር የሚፈልግ ኃይል አለ። ይልቁንም ይህ ለውጥ እንዲቀጥል ከማይፈልጉ ኃይሎች መጠቀሚያ እየሆነ ነው ያለው። እስቲ አጠር አድርገው እንግዲህ አቶ ኪዳኔ እንጨምርካለን። በጣም በጣም ጥሩ። እንግዲህ እኔ መጥቀስ የምፈልገው ከዚህ ላይ ትህነግ ወያኔ በቅርቡ የሰራቸውን አሰቃቂ ወንጀሎች መሰረት በማድረግ ነው። የእኛ ጥያቄ ላለፉት 40 ዓመታት በህዝባችን ላይ የተፈጸመው ግፍ ተጠያቂዎች አሉ። እነዚህ ተጠያቂዎች ለፍርድ የሚቀርቡበትን ሁኔታ ጊዜው በፈቀደ ጥያቄው ይነሳል። በጣም አሰቃቂ የሆኑ እንደ ባዶ ስድስት አይነት እስር ቤቶች ወገኖቻችን ማቅቀው አልቀዋል። ብዙ ህብረተሰባችን ቢጠየቅ ከእያንዳንዱ ወይ ከቤተሰቡ ወይም ከሚያውቀው ሰው በምን አይነት በግፍ እንደተገደለና እንደጠፋ መናገር ይችላል። ይህን እዛው እንዳለ እንተወውና በቅርቡ ትህነግ ወያኔ ባደረገው ወረራ በወሎ፣ በጎንደር ዙሪያ፣ በሸዋ፣ በአፋር ያየ ነው በአይናችን በአጭር ጊዜ ውስጥ በቅርብ ጊዜ ውስጥ ያየ ነው ግፍ ለመግለጽ ይከብዳል፣ ለማመን ይከብዳል። ምክንያቱም ሂደው አጥቅተው ቦታውን መያዝ ብቻ ሳይሆን ህዝቡ እንደገና ተነስቶ እንዳይኖር ከብቶቹን እየገደሉ ቤት ያለውን ምግብ ነክ የሆኑ ነገሮች በሲኖ ትራክ እየተጫነ ወደ መቀሌ የተጓዘበት በዓለም ታይቶ የማይታወቅ ግፍ ተሰርቷል። በእነዚህ ሁኔታዎች የመሰረታዊ ሕክምናም ሆነ ትምህርት መስጫ ቦታዎች፣ የመንግስት መዋቅሮች ፈርሰዋል። ያ ህዝብ በስደት በረሃብ እየሞተ ነው። አሁን የዛ ኢምፕሊኬሽን ማለት ነው። ይህንን እያየ መንግስት ወያኔ ተከዜን ተሻግሮ አሁን በእርግጥ የተሻገረባቸው አካባቢዎች በደርቃይና በጠለምት አለ፣ ግን ሙሉ በሙሉ ወደ ወልቃይት መግባት ከቻለ አሁን በቅርቡ ካየናቸው ሰብአዊ መብት ጥሰቶች የባሰ እልቂት እንደሚኖር መገመት አያቅተንም። የዓለም አቀፉ ህብረተሰብ ይህን ሁሉ ግፍ እያየ በጥናቱ ደረጃ እንኳ እድሉ እያለው በከፍተኛ ደረጃ ያወገዘበት ጊዜ የለም። መጠነኛ የሆነ ያሳስበናል ምናምን ካልሆነ በስተቀር ከማሳሰብ በላይም ነው። እርምጃ የሚወሰድበት ነው። ወያኔ የሚወገዝበት፣ በተጨማሪ ማውገዝ፣ ዓለም አቀፉ ህብረተሰብ የሚያወግዝበት ሰዓት ነው አሁን ያለንበት እና በዚህ ሁኔታ ላይ የኢትዮጵያ መንግስት ይህንን ጥያቄ በአስቸኳይ መፍታት ማለት ለወልቃይት ህዝብ ብቻ ሳይሆን ለመላው ኢትዮጵያ ህልውና፣ አንድነት፣ ከአሁን በፊት ያየነው ትብብርና አንድነት እንዲጠነክር ለማድረግ የወልቃይት ጥያቄ በአስቸኳይ መፍትሄ መስጠት አለበት ማለት እወዳለሁ። አጠር ያለ ነው። አብዛኛው ወንድሞች ገልጸውታል። ቅድም የተባለች ወንድሜ እንዳለው ያንን አካባቢ ሰብረው መጥተው ከተቆጣጠሩት አደጋነቱ ለወልቃይት ህዝብ ብቻ ሳይሆን ያው ለኢትዮጵያ ነው ብለነዋል። ሌላውም ደግሞ ያንን አካባቢ በተለይ ሰቲት ሁመራ የልማት ቦታ ነው። ከአሁን በፊት የወልቃይት ጠገዴ ህዝብ ለኢትዮጵያ
ልማትን ያስተዋወቀ አካባቢ ነው ሰቲት ሁመራ ነው። ህዝባችን ቆፍሮ ጥሮ ግሮ የሚኖር ህዝብ ነው። አሁን እንኳን ለምሳሌ ባጀት ቢያጣና ሰላም ህዝብ በአካባቢ ይመጣብኛል፣ ኃይል ይመጣብኛል፣ ያጠቃኛል ብሎ ባይጠራጥር ኑሮ ለመንግስት ፈጽሞ ባጀት አይጠይቅም ነበር። ራሱ ሰርቶ በዛ ለሚሆነው መሬቱ መተዳደር ይችል ነበር። አሁን ግን ያ ቦታ ማጣት ማለት ያ ቦታ ጦሙ ማደር ማለት ለአጠቃላይ የኢትዮጵያ ባጀት ወይም ያለው አሁን የኢኮኖሚ ችግር በጣም የባሰ የባሰ ችግር ነው የሚያመጣው። ያ ቦታ ከያዘና ሰላም ከሆነ ግን መስራት የሚችል ሁሉ መጥቶ ባጀታችንና አሁን መንግስት ያለበትን ችግር ሊያቃል ስለሚችል በቶሎ በዛ አካባቢ ይህን ነገር መፍትሄ አድርጎ ህዝቡ ወደ ስራ እንዲገባ ነው ይነሱ። በመጨረሻ ግን እናንተ ላደረጋችሁልን መስተንግዶ በጣም ከፍ ያለ ምስጋና አቀርባለሁ። እንዲሁም ወንድሜ አሁንም ደግሜ ዶክተር ናኛቸው ሁልጊዜም ያው ከኢትዮጵያ ጎን የተሰለፈ ሰው ቢሆንም ቁሉ በተለይ በተለይ ደግሞ በእኛ አካባቢ የተፈጸመውን በደል በአንክሮ የሚመለከት ስለሆነ ላደረከው ዳግም አመስገን የሚፈልገው ላደረከው ውጤት በጣም ከፍ ያለ ምስጋና አቀርባለሁ።